Utaka leo. ለማሃይም ደንቆሮ ሰይጣን ያለ ማለት ነው ኢትዮጵያ ውስጥ ነው አንድ ልጅ ለስምንት ያፈቀር ነው እና በጣም ረጅም ነው ቆንጆ አመር ቴዲ አፍሮን በልጣለው አለ ምናም ተብሎ ኦ ተብሎ ነገር ሁሉ እሺ ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ ዋይዲቶም ላይ ዛሬ እናንተን ዘና ፈታ የሚያደርጉ አሪፍ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁ ዛሬ ስፔሻል ቪዲዮ ነው ዘና ፈታ ትላላችሁ እስከ ጥግ ማለት መሳቅ መዝናናት በቃ ድብርታችሁ እንዲለቃችሁ ከፈለጋችሁ ትክክለኛ ቦታ ላይ ናችሁ የዛሬውን ቪዲዮ ሙሉን ተመልከቱ ቤተሰቦች እንደተለመደው ቪዲዮን ከመጀመራችሁ ፊት ሁላችሁ አንዳችሁ ሳትቀሩ ላይክ በማድረግ ጀምሩ ለዚህ ቻናል አዲስ ናችሁ እናንተም ቻናሉን ሰብስክራይብ በማድረግ የዚህ ቻናል ቤተሰብ ሁኑ መልካም ቆይታ ይመቻቹ አይሽ 3 ሲደመር 2 ስንት ነው 3 ሲደመር 2 አራት 3 ሲደመር 2 አራት ነው አንድ ሲደመር 1 ስንት ነው አ አንድ ሲደመር 1 አንድ ሲደመር 1 6 አንተ ስንት ያክል ነው ተማርከው አራት ነው እኔ የምጠይቀው መልስ ስንት ክፍል ተምራለህ አንተ? እኔ አንደኛ አንደኛ ክፍል አንድ ሲደመር አንድ ስንት ነው? 3 እሺ አራት ሲደመር አንድ ስንት ነው? ይሄ ምን ለማለት ነው? አራት ሲደመር አንድ እንደዛ አይባልም። 10 በቃ አሁን አውቃለሁ። አንደኛ ክፍል ተምራለህ አንተ? ካርድ አለህ አንተ? አዎ የት ነው የተማርከው? ወሰና የት? ሆስፒታል ወደዛ። እንደዛ ብሎ ነው ያስተማሩት አንተን? ጌታ ይገስጻቸው እነሱ። ያስተማሩንም ጌታ ይገስጻቸው አንተን ራሱ ጌታ ይገስጽ። አራት ሲደመር አንድ ሲለው ምንድነው ያለው? እንደዛም ይባል ነገር የለም። ያለማችን ደንቆሮ ደደብ መሃይም ሰይጣን ያለው የት እንደሆነ ታውቃላችሁ? እልም ያለ መሃይም ደንቆሮ ሰይጣን ያለ ማለት ነው ኢትዮጵያ ውስጥ ነው ምንም ማቅ አመድ ለአመድ የሚልከሰከስ ወይ ምን ያቅ ሳይንስ አያውቅ ፍልስፍና አያውቅ የሆነ ፈጠራ ነገር መፍጠር አያውቅ ኮምፒውተር መስራት አያውቅ ጧት ይነሳል በቃ በጥፊ ሰው ማዞር አመድ ለአመድ ይልከሰከሳል በቃ ያገኘውን ሰው በጠቅላላ ምንድነው የሚያደርገው በጥፊ ማጣም እልም ያለ ደንቆሮ ሰይጣን ያለ ኢትዮጵያ ውስጥ አልም ያለ መሃይም ደንቆሮ ሰይጣን ማለት ነው። በቃ ምንም ጥሩ ነገር አይመቸውም አመድ ለአመድ መልከስከስ ቀጥር ሰዓት ያገኘው ሰው በጥፊ ማጣም የፈረንጅ ሰይጣን ነው ይሁት እንግዲህ የፈረንጅ ሰይጣን ብዙ ነገር ይሰራል ሳይንስና ቴክኖሎጂ ያውቃል ኬሚስትሪ ፊዚክሱን ብትናርጉ ያውቃል ምናምን የኛ ሀገር ሰይጣን ጧት ነሰር ገና በርን ስትከፍት በጥፊ ድብልቅ ያረጋል እሺ እና ከዚህ በላይ በደል አለ እንዴ ከዚህ በላይ የተጣመመ በደል አለ እንዴ ከሰይጣን እንኳን የተበደለ ሰይጣን ይሰጠናል ፈጣሪ አረተው ረጌት ጌታ ከሰይጣን እንኳን ጥሩን ሰይጣን በሰጠን ምን አለ ጌታ? አረ ደብራ እንድሜ እንግዲህ ከሰይጣን መጥፎ ሰይጣን ምንድነው ያለው? ችጋራሙ ሰይጣን የደረሰን እሱ ነው ጥሩ ሰይጣን ቢሰጠን ይያለ ነው። ሄሎ ዘናጭ እሱ ዘናጭ አቤት አከይድ ፒስ ነው አለው ምን ይያረክ ነው እዚህ ጋር ዝም ብየው ከያረኩ ዋው በጣም ደስ ይላል በጣም እድለኛ ነህ እኔ ይወል እንዳጋጣሚ ዝም ብዬ ወክ አረግና አንተ እንዳጋጣሚ ሰዎች እንደዚህ ሳይ ተርሳቸው የወለቀ ምናምን ካሉ እኔ ልክ እንደኔ አዎ ጓደኛዬ አውሮፓ ነው ያለው ያንተ ተርሳቸው ለረገፈ ሰው ተርሳቸውን አስገጠመላቸው ብሎ ሁሉ ጊዜ ይሁንክ ሳንቲም ይልክልኛል ለዚህ ጥርሳችን እግዚአብሔርን ነው በጣም እድለኛ ነህ በስብሷል አሁን ሄደን ይታጠባል እሺ እኔን አይደለም ታመሰግነኝ እሺ እሺ በቃቶ በስብሷል ደስተም ለካስ ልቀሳል አንተ እንዳታ ላልክስ ነበር እንዳ ብስብስ ግን እኮ ጥርሴ ቅርስ ነበር
ክርሴ ነበር ጥሴ ወሽሮ ጥቃት ይዟል አመሰግናለሁ በሊ እሺ አመሰግናለሁ እሺ ደስታ ነው እንግዲህ ያስለቀሰ ያለው በራስ ላይ መቀለር ጤንነት ነው ለካ ማለት አሁን ነው እትሉኛላችሁ የኔ ፊትን አይታችሁ ታላ ባለቤቴ የመጨረሻ ኮማኪናት እሺ ምን እንዳለችን ታቃላችሁ አንድ ቀለታ ማለት ነው ወደ ባህር ዳር ነው ምን ነው ኳስ ለማየት አደማን ማለት ነው የሆነ ሀገር ላይ ምሳ ይበላን ነው ፍቅር ፊቴ ረጅም ነው እንዴ ላታለ ምን ብትለኝ ጥሩ ነው ከመንገዱ አይብስም እውነቷን ነው ፊት እኮ እስከዚህ ብቻ አይደለም እኮ ጸጉርም ስለገባ ከዚህ ነው የሚጀምረው በደም ማስተውላለህ በሶስት ደረጃ ምንድነው ያለብህ ብረቱ ብቻ ብረቱ ነው ምግብ ነው ስራ ነው አቤታና ልጆች ተቸር ማረክ ወንዳል አዎ ስንት ልጆች አሉ አምስት ፖሻፑ አልጋም ላይ ነው አንዱ በጣም የማሰር ሱስ አለበት አሉ እሺ እታችኛው ሰፈር ነው ያለው በቃ ዝም ብሎ ነው የሚያስረው ሰው እንደውም እሱ ሳይኖር ሌሎች ባልደረቦቹ ሲያስሩ ይናደዳል የታሰረው ሰው ይሁን ጓስ አስወጥቶት በንዴት ድጋሚ ያስረዋል እገሌ እኮ ቀለበት አሰረ ኒካ አሰረ ሲሉት ሁሉ የትኛው ጣቢያ ይላል በዚህ ሆኖ ነው አሉ ከላይኛው አካል የአፈሳ ደብዳቤ መጣለት ተመቸው ያው ሰውየውም እንዲሁ ማረን እንኳን ደብዳቤ መጥቶለት እናቴ እየሄዳለ የሰፈር ያገኘውን ወጣት ብድግ ያረገ እንዴ ሻንጣ ጫኝ በሉት ኦኬ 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 ያለ ያስረላ ኦኬ ከዛ በማል ባለሮ አራ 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 ጓድ እኮ የኛ ካድሬ ነው ምን ነካ ሲሉት ኢትስ ኦኬ ይቀነሳል አባዬኛ ካለ ምንድነው እዛ ጋር እግረኛ እየቀጡ ነው ትራፊኮች እውነቷን ነው ምትሮጥ ምንን ይዛል የአዲስ አበባ ላይ እንግዲህ እግረኞች ተጠንቀቁ ብያለሁ ከዜብራ ውጭ ስትሻገሩ ከተያዛችሁ ቅጣት አለው እንደ መኪና ይላችሁ መቀጣት ተጀምሯል ሶ ቴኬር ታክሲ ላይም በብዛት ካየ ረዳቶች ትርፊ ጭናሉ እና ትርፊ ጭኖ ከሹፌሩ ጀርባ እንዲመቀመጫ አለ አይደል ዘመዴ ነው ከክፍለ ሀገር መጥቶ እዛ ተጭኗል ረዳቱ ፕራክቲካ ላይ ዘመዴ ከገጠር ነው የመጣው ተኛ ተኛ ላሎ አይኑን ጭፍና አይ ፍልፍል ይመች ተጨላለ አባዬ ብስኩት አንገዛልኝ አይ አይ በቃ ቅድም ገዛው አንዴ መጣ ያ ግሙሶ አረ አንተ ዝም በል በእናት እንዴ ዮኒ ቤቢ እንዴት ናችሁ እኔ ነው ቤቢ ያለው አታልቀኝ ደቀቀኝ ቤቢ ናስ ጨብጠኝ ጨብጠኝ እራስ ቤቢ በጣስ እንዳትሰድብ አንተ ይቅርታ አንተ በጣም ትልቅ ሆነ ቤቢ ያባክ ነው ይቅርታ በእናት ና ቤቢ መጮቻ አላሳይ ና እንጮ መጮቻ መቸኛ ደራላል እጅ ምን አይነት መጮቻች እንዴ ሶዬ ይመጣም ቀያ አበባ እንዴ አበባ ና ና የመላጦቹ ሰፈር ልጅ ምን ይላል ጣውላ ቂጥ ማለት ጣውላ ይሄ ነው ከታይም ከላይም ይላል የኔ ይሄ ነው እሺ ከከለ መሰለኝ ብላ አርፋለች አንድ ልጅን ለስምንት ያፈቀር ነው እና በጣም ረጅም ነው ቆንጆ ነው የጥንታችን በቃ አንድ አለ የተባለ ቆንጆ የልጅ ነው ልጅ እና በዛ ላይ ደግሞ በጣም ኩራተኛ ነው አያወራም ነበር ምንም አይናገርም ረጅም ነው ያ ነው ለኛ እንድንወድ ያደረገ እንጂ እዛ ላይም አስነግረን ነበር ግን ሊመጣልን አልቻለም ፉለሀ አካባቢ ጸጉር ቤት ከፍቷል ተብለን ሄደን ሁሉ አይተናል በርግጥ ከኔ አብረን እንሸኛኝ ነበር ግን አንድ ቀን ስለዚህ ስሜት ወር ስለዚህ ነገር አውርቼው አላቀም ለሁላችንም አንዳንድ ደብዳቤ ነው ጻፍንለት እና ያንን ደብዳቤ ስንጽፍ እኮ ማናችንም አንጣና አልተነጋገርንም እንዳልኩ ከ32 አመት በኋላ ነው እሷም የነገረችኝ እኔም የነገርኳት እሷም እኔ እንደማፈቅረው አጣቀም እኔም እሷ እንደምታፈቅረው አላቅ እና ስድስታችንም ግን አፍቀረናል
ምንም ተነጋግረንም አናቀም ያንን ደብዳቤ ሁላችንም ጽፈን ብቻ ደብተሩ ላይ ከተን ከዛሬ እንግዲህ ከ32 አመት በኋላ ነው አሁን ላይ ያንን ሚስጥር ልናወጣ ይቻለው እንጂ ሱራፌል ምን አይነት ወንድ ቢሆን ነው እንደዚህ ለስምንት አሁንም ላይክ ኦልድ ስለሆኑ ጊዜው ስለሄደ ነው ያወጡት እንጂ አውጥተም ነበር ከዲታ ጃቪ ፎሎአ አንዘግና ወጋሽ ሩቅዬ መሰለኝ አይዞ ዘመድ እንደሌለው እንደ ባዳ ሀገር ሰው እንዲሁ ነው ሰው እኮ ኤዲት ያደርገዋል ምን ሆነ ነው ያላሙድ ልጅ ጻፍ ይያለ እሱ ካካ ነው አይቻልም ቪኤት ገዛላለሁ በቃ ስማኝ ቪኤት ገዛላለሁ አልፈልግም እነሱ ትልቅ ናቸው እነሱ እኔ ቪድስ እንኳን ላንተ ለውሻው ለቦቢ አልገዛለትም ሰምታለ አልፈልግም በቃ እንዴት ነው እኛ ቤት ጋሪ የሚገባው ስታስበው እንዴ ለምን ጋሪ እኛ ቤት ይገባ ቪኤት ገዛላለሁ ፎርድም ገዛላለሁ አልፈልግም ቪኤትም ፎርድም አልፈልግም እኔ ቪትስ ብቻ ነው ፈልገው እኔ ላንተ ሽንት ቤት ገዝቼ እዛው ስታት ኖርም ሰምታለ አስፈን አነዳም ቪትስ ማለት እኮ ያ መኪና ነው ይው ውሻው የሚያደው አረ ይቅርብኝ አልፈልግም እኔ ተው እንጂ ተው እኔ አልፈልግም ያ መኪና እኮ ነው ጋራጅ ቤት ውይ ሶሪ እና ግን ውስጥ የነበረው ሬንጅ ሮቨር አየሽ አይኔ እንኳን ይታየኝ ሁለት ጎማው ይፈነዳ ላዳ ነው ሁልጊዜ እብድ የሚባለው የኑሮ መናጋት ነው ንጹህ ቦታ ካልዋለ ሰው ያብዳል ሁልጊዜ እብድ የሚባለው ባለም ላይ የለም እብድ የለም እብድን በመዳነት አይደለም በጸበል አታድነው እዚህ ሀገር መጥቶ ጸበል ተመቃለው ብሎ አሁን አሜሪካን ሀገር ጸበል የሚፈነዳ ይመስላል እስኪ አንድ እብድን 20ኛ ፎቅ ላይ አሁን እዚህ የኮመርሻል ባንክ ነው ምናም ኢትዮጵያ አለ ትልቁ የሚባለው ጻለ አውጣውና ልቀቀው እስኪ ወደዋል በምንም ታምር አይወድቅ ኪና ሲመጣ ብትገፋው አንተን ነው ይዞ አሽቀንጥሮ የሚያስገባ ስለዚህ እብድ የለም ማለት እብድ ኑሮ ነው የኑሮ መናጋት ሰዎች የሚያብዱት የሆነ ነገር ሳይመቻች ሲቀሩ እምድነው ፍራስትሬሽን እንዳይኖር የሚያረግ ቦታ ሲቀመጥ ለምሳሌ እብዶች አሜሪካ ቢመጡ በ24 ሰዓት ሲድናሉ ኢትዮጵያ የሚያዩት ረሃብ ነው ችግር ነው በባዶ እግር መሄድ ነው ተዋን መብላት ነው ሲወጡ ደግሞ ቆፍሩ ይባላሉ እርሻው ምኑ ያሰቃያቸዋል ያንን እብድ ግን አምጥተ እዚህ አሜሪካን ሀገር አሁን ቴክሳስ የሚባል ሀገር ቁጭ ማረገው ከኔ ጋር በ24 ሰዓት ሲለቀው አንደኛ የሚበላው ችግር የለበት ሁለተኛ የተለያየ ቬጅቴብል እና ፍሩት ይበላል ሌላው ንጹህ አልጋ ይሰጠዋል የራሱ ክፍል ሰጠዋል በእጁ ስማርትፎን ሰጠዋል ልብስ ይቀይራል ገላውን በየቀኑ ይታጠባል ጥፍሩን መቁረጥ ይጀምራል ጸጉሩን መስተካከል ይጀምራል ቆዳውን ይገፋል እንደ ያደለው በ17 አመቱ አግብቶ በ18 አመቱ ይወልዳል አንቺ በ40 አመትሽ ማለት ነው በ40 አመትሽ ስልክ ሲደወል ስልኬን ከታ አንተ ነው ስልኬ ማን ሰጠ ማንንም ይስጠው እንዴ ማንንም ይስጠው ማን ልበል ማንንም እቴ ሰምተሻል እንግዲህ ቆጣሪው የቆጠረ ነው ማን ሰጠ እናምን አሁን ላይ የለም በቃ ፍኬትም ሰው በምን ምክንያት እንደሚመጣ አይታወቅም እዚህ ጋር ማግባት ትፈልጊያለሽ እዚህ ጋር ደግሞ እንዴት ሆኛለሽ ላላ ማለት አለብሽ ትዳር ከፈለግሽ ባላንስ አድርገሽ ላላ ማለት አለብሽ እንዴት ወንዶች ይሄንን መረዳት ያቀታችኋል ግን አይ አራበኝ ማለት መብላት አልፈልግም ማለት አይደለም መብላት ከፈለክሽ ወይንም ከፈለጋችሁ ረቦኛል እንብላ ይባላል እ አራበኝም አይ ምናምን ምን አመጣው ከራበሽ ረቦኛል ብለሽ መብላት ነው ማን ነው ዋልማት ይላል አጤን ይስጥልኝ ሰላም ነው አለን እንዴት ነው ውሃና ፍሳሽ ነበር ይመጣ አረ እንኳን ደና መጣ ይወለ ውሃ ከጠጣን ቆየን ልብስ ብላ ካጠብን በጣም ቆይተናል ሻወር አልወሰድንም ብቻ አንተ መታረጋው ነገር አንዴ አቁም እሺ እኔ ይያልኩ ያለሁት አሁን ውሃ ከመጣ ስን ጊዜው ነው ውሃ ከመጣው በጣም ቆይቷል አሁን አንድ ወር ነውታል እና ገበያ አስገብታችኋል ገበያ አስገባን ከስገባም በጣም ቆይቷል ዋናውስ ለና እንጂ ምን መፍትሄ አሰጠንም እንዴ ያው በቃ ወንዝ ጋር ሄዳችሁ አጣርታችሁ መጥጣት አረ ምን ነው እንዴ ምን እናንተ ትሽማችሁ ለምን እሱም እንዳይገደብ ብራዘር ብፈጥን ይሻላል አረ ምን ሰው ሁሉ ደሙ ዝም ብሎ እንዴ ምሽው ዝም ብሎ ለመብላት እሺ ለአንድ ቀን ወንድ ብትሆኚ ምን ታረጋለሽ ምን ደስ ሲል በሆነማ ደስ ሲል ፈታ ብዬ በቃ ኳስ ይያየ ምናምን መዝናናት አሁንስ ማይቻለሽ ከዛ በቃ ይፈልኩትን በላለው ምናምን
እንደ ወንዶች ፍቃ ያለ ምንም ጭቀት ሳላበስል ምናምን ነገር ወንዶች አብስሉ አዎ ማን ያበስላል ማንም አያበስልም አራተ ያና በስላ ለታው ግን ገምፎ ላይ ሳለች እዚህ ቪዲዮ የምትመለከቱ ሴቶች እናንተ መስቲ ተሳተፉ ኮሜንት ላይ እስቲ ወንዶች ገብታችሁ ተመልከቱ እኔ ማያቸዋለሁና ወንድ መሆን ብትችሉ ማለት ያው አይሆንም ግን like ለፈን ነው ወንድ መሆን ብትችሉ ምን ነበር ማድረግ ምት አንድ ነገር ብቻ ነው ጽፉት አንድ ነገር እስቲ ኮሜንት አድርጉ ፋይናሊ እንደማንኛውም ሴት ቱርኬ ጄ አንድ አንድ ሰውነቴ ላይ ፊክስ ማድረግ ያሉብኝ ነገሮች ፊክስ ላደርጋቸው ነው ከዚህ በኋላ በምን ይሄዶጮ አጮ ጆዮ ምናምን ማለት ይቀራል ከዛ ፊት ግን አንድ አንድ ቃዎችን ፓክ ማድረግ አለብኝ አንድ ላይ ጉዞ ወደ ቱርክ ወይ እንግዲህ ፋይናሊ በቤተሰቦቼ እና በጓደኞቼ ግፊት እስከመቼ በሚል ነው ሰውነቴ ላይ ዲሳይድ ያደረኩት መጀመሪያ ሳይዛችን ኦርደር ወደምናደርግበት ቦታ ነው ምን ሄደው ማሳከል የምትፈልጉ እህቶቼ ሚስቶቻችሁንም ከኔ ጋር መቀላቀል የምትፈልጉ የቪዲዮን ፕሮሰስ ሙሉ ኒውት ነው ዱባይ ሄደሽ ቦርጭሽን ይሄን ትንሽ ምናምን ስታስቀንሽ በዛውም ጭንቅላት ፈልጊ እሺ ዱባይ ጭንቅላት ምሸጥ አይጠፋም ሰው ፈልጊ ላንቺ እሱ ነው ዋና የሚያስፈልግ እንዳትዞር ስልከን አምጣ ኧረ እኔ ፍቅረኛ አለኝ ምን አገባይ ስልከን ነው ያልኩት 0915 አንተ ቀፎውን አምጣ ምን ይማር ነጋዴ ይመስላል አረ እኔ ቀፎ የለኝም አንተ ስልከን ካል 9 አጋድማለሁ እኔ ከማላቀው ሰው ጋር ልጋደም ፍቅረኛ አለኝ አልኩሽ እኮ ኡፍ የቸገረኝ ሳይንስ ምኑን አዝቅጣለብኝ እንትን ኩባንያ ምን ማለት ነው ኃላፊነቱ የተወሰነ የግድ ኩባንያ እና ቃሉ ራስ ይሆነ የኩባያና የጆንያ ድቀል ይሆነ ኩባንያ ምንድነው ኩባንያ እግዚአብሔር ኩባንያ ነኝ በቃ ማውቅ ስለፈልግ ነው ይመጫሉ ኩባንያ ኃላፊነቱ የተወሰነ ይግል ኩባንያ ለም ደሞ እህት ኩባንያም ይባላል አይደል ኩባንያ ቃሉ ይሆነ ወጣ ያለ ነገር ነው እስኪ ምን እንደሆነ ትርጉሙን ኮሜንት ዘምታሉ ምንም አትል ዘምታ ካውድ እዚህ ቤት እንካ ቦርሳንም እዚህ ቤት እንዳደርስ እሺ አይኑ ነው ምንም ሄድበት ተቀመሰልሽ ዘምታ ዘምታሉ ምንም ምን አትፈልግ አቤት ምን ፈልገህ ነው ለዘምት ፈልገህ ነበር እና ታገር ለመጠበቅ ለመዝመት ፈልገህ ነው አው እስቲ ምን ያርጉ ነው ጥርስ ተሸርፋል ይሄ ነው ለጠበቃት እንጂ ለግጣት ነው እንደሚሄዱ ምን እሱ ብቻ ይሄ ቦርጭስ እንኳን ሳትደበቅ ተደብቀም ትመታለህ አንተ እና ገላበጡ ሊጋዙኝ ነው እንዴ ሄዶ አንተ ሲጀመር አንተ ምሽክ ታፈርዛለህ በዚህ ሰውነት እንኳን ሳትደበቅ ተደብቀም ያው አንተ ኢላማ ውስጥ ገባለህ ነው እሺ 97 አክራቢ ድንገት ኬት እንደተነሳ አላቅም ሀገሩ ሁሉ መወራጅ ጀመረ አመር ቴዲ አፍሮን በልጣለው አለ ምናምን ተብሎ ሀገሩ ሁሉ እሺ ከዛ በቃ ብለህ ነበር አንተ ለምን ላለው ለምላሉ እንዳይሽኝ ኮን ይኔ ጌታ ካበላሉት ያው በየሚዲያ መውጣት አሉት አንገቴ እንደፍቼ መሰራልሽ ነኝ ገብቶሻል ለምላሉ ደሞ ትልቅ ሙያተኛ ነው ማከብረው ሙያተኛ ነው ታላቅም ነው ሁላችንም አበጣ አንድ ሌላው ደሞ ኢትዮጵያዊ ነኝ ማለት እንዴት አይነት ጋጥውጥነት ነው ድንገት ተነሰሽ እንደዛ ማለት ድላልችሉ ግን ሚዲያ ካላቶች ነበሩ ያን ሰውዬ አገኘዋለሁ ኢንሻአላ ፌስ ቱ ፌስ ጠይቀዋለሁ አንተ ሚዲ አንተ ፕሮግራም ላይ ነው እንደዚህ የተባለው ብዬ ጠይቀዋለሁ እሱ አይከረም ፍቅረኛ ያያለ ከሌላ ጾታ ሰው ጋር አሱ ወሬ ማውራት ኢንቲሜት የሆነ ወሬ ማውራት ቺቲንግ ነው ተረተኛ አለ ፍቅረኛ አለሽ ለምሳሌ ወይ ፍቅረኛ አለ ራንደም ሰው ቴክስት ያደርግልሃል ደስ ብለህ ሊሆን ይችላል ደስ ብለህ ሀት ሊሆን ይችላል ወሬቨር ሴትም ልትሆን ወንድ በሁለቱም ኬዝ አሁን ኖርማል ነው ቴክስት መደራረግ አረ ቴክስት አረጋችሁ you have to say ቶሎ ብለህ girlfriend እንዳለ ማሳወቅ አለብህ ከዛ ከኖርማል conversation ወይም ካንተ የፈለገችው clear የሆነ intention እርዳታ ሊሆን ይችላል support ሊሆን ይችላል ምክር ሊሆን ይችላል whatever ብቻ in any way clear አድርገህ ቶሎ ካልጨረስክ ሌባ ነህ ለማጭበርበር ነው አንተን ያስቀመጥካለህ ማለት ነው ምንድነው ይባለው ለሆነ ጊዜ የሚጠቅምህን ምንድነው የሆነ chance አላ ተቀመጥ ቆይ እዚህ ሲጣላ ብለህ ሊሆን ይችላል በቃ ቁርጥ ነው ማረጋል ፋይሉ ይዘጋል እዛ ጋር ባለ ትዳር ስትሆን or ደሞ ፍቅረኛ አስ ምክንያቱም ቅሌት ነው ውርድ ምንም የሚጠቅመው ነገር የለም ኮርስ አረተኛ ከቺንግ ውስጥ የምታገኘው ጸጸት አይደለ የምሬ ነው በነገራችን ላይ ክሊርሊ ስነግርህ ቺት ሲደረግ ቺት ካረገው በላይ ከተደረገበት በላይ ቺት ያረገው ሰውዬ እንደሚጎዳ ታውቃለህ ሲፈል ጥሩ ፍቅር ከሆነ ጥሩ ትዳር ከሆነ አለ አንዳንድ ዳም የሆነ ምንም ሴንስ የሌለው ጸጸት የሚባል ማያቅ እዚህ ጋር ቅርታውን ጠይቆ ሳይጨርስ ሌላም እንትንም ይል
ግን ደግሞ ለትክክለኛ ሰው ግን ይሰብራል አንተ እውነት እኮ ነው ማለት የምር የምር አንድ ሰው እንደዚህ ነገር ካደረገ ላይክ ህሊ ነው ጤናማ ህሊ ነው ያለው ሰው ከሆነ ጸጸቱ ከባድ ነው አይደል ከባድ ነው እውነቱ ነው ኢደሎድ ደግሞ ተው ምንም አይመስለውም ትዳር 2 3 4 5 ልጅ ይያለው ይሁን እሺ ሲአይዲ ዲሚ ላይነት ወንድ አለ ኦሬዲ እዛ ነገር ውስጥ ገብታ አርፈ ትዳር መኖር ነው ሌላው ደግሞ ሪሌሽንሺፕ ላይ ላላችሁ የሚያሪፍ ምክር ነው ላይክ ቴክስት መደራረግ ራሱ እውነቱን እኮ ነው አይደል ለምን ታደርጋለህ ላይክ ዳይሬክት የሆነ ነገር ከፈለገች ለዚህ ለዚህ ነው ለዚህ ለዚህ ስራም ከሆነ ኦኬ ብለ ጨርሰ በቃ ሴትም ኮንሽ የሆነ ወንድ እንዲ ጨቅ ከተቀመጠ እውነቱ ነው ቀስ ያለ ኮንቨርሴሽኑ ከቀጠለ ቺት ማድረግ ነው ዞሮ ዞሮ አምሮስ ባክግራውንድ ላይ የሆነ ነገር ፕሮሰስ ያረክ ነው ማለት ሶ አሪፍ አሪፍ ፖይንት ነው አይነ ስውር አይኑ ይበራለት ግዜ መጀመሪያ የሚጠለው ምርኩዙን ነው ያው ሰውም እንደዛ ነው በብዙ በመከራ በስቃይ በችግሩ ግዜ አብራችሁ ነበራችሁት ሰው ቀን ይወጣለት ግዜ ሊተዋችሁ ይችላል ግን እንዳትገፍ ምክንያቱም መልካምነት ለራስ ነው ያው ሲያችሁ ከፈጣሪ ታገኛላችሁ ይመቻችሁ ስድሪ አዱ አሙዜ ነው እንግዲህ በቃ በእነዚህ ሰዎች ተጠቅልቋል ምን አይነት ፎቶ እንደሚነሱ ወራካሎ አሎ ወራካሎ አሎ ማን ፒያሳ አዱ አሙዜም ጋር ምን እየተከናወነ ያለው እነዚህ ሰዎች ፎቶ ለመነሳት የሚሰቃዩትን ስቃይ ሳይ አባቶቻችን ጣሊያን ከኢትዮጵያ ለማባረር ይሄን ያለ ደካም የስቃዩም አይመስለኝም እንዴ መንግስት ይሄን የመሰለ ሙዚየም ከሰራዋል እነዚህ ሰዎች እዛ አካባቢ እንዳይደርሱ ማለት ምኑን የከበደ እንዴ መንገደኛ እኮ አንዱ ዝም ብሎ ለሚያያቸው ሰው ይሄ ሙዚየም ሳይ የብዶች ማገገሚያ ሴንተር ነው ይመስለው እንዴ ይገላበጣሉ ይከረበታሉ ውሃውን ይጠጣሉ እንዴ እነዚህ ሰዎች በዚሁ ከቀጠሉ ማለት ነው ውሃ ጠፍታለሽ ነው እንስራና ጀሪካን ይዘውት ውሃ ጋር ቀዳኑ ካሏኝ ነው የሚሉት እንዴ ይሄ ደግሞ በመንግስት ብቻ የሚፈታ ችግር አይደለም የየክልሉ ርዕሰ መስተዳድሮች መታችሁ የየራሳችሁን ሰው ይዛችሁልን ከከተማ ውጡልን በቃ እኛ ለዩልን ካላችሁ እንለያለን ነው አላዋሳችሁን ጫማችሁን አይተን እኛ እንለያለን ግን መናገር ሰማን ፈልግ ነው ራሳችሁ ታቃላችሁ ባካችሁ ሰዱልን እናመሰግናለን ሲጀመር አንተ እየነገርኩ በረኪና ነው በስትሩ ውይ ሲጀመር አንተ ጓደኛል አታዩ አለውንም ለኔ ገነት ሰላም ነው ብራዘር ምንድነው ያልከው አንተ ታቋለ እንዴ አረለቁም ይርገዚ ባንድ እንደዚህ ወይኔ ወንድም ወደ ጥላ አርገኝ ወይኔ ወደ ጥላ ነው የምትወረው መርቶልኩ ወደ ጥላ አርገኝ ተመሽቶኛል ምቱ ነው እኮ ዳንኤል ይመችኛል ይመችኛል ሰላም ላንተ ይሁን እቺ ባለቤት ያለኛ ባለቤት ናት አዎ በጣም ቦክሰኛ ናት በጣም ነው ለታች እቺ ቦክሰኛዋን እንቀይራታል አጨብጨበ ለጌታ ዳንኤል ታቸግራህ በዚች ሚስት እነ ተዋወቃለ ዛሬ ነው የመጣ ይቺ ሚስት ዳንዬ ቤቱስ ባልናት አዎ ተከከል ተከከል ናቆስ ማለት ስትዩ መጥቶ ይቀመጥ ተከከል ታናሰና ይሄ ስትዩ ይሄዳል ሪሞት ኮንትሮሉ አንቺ ነሽ ተሰብሮ ይሄ ማርከም ዛሬ ሰብሪያል ወንድ ልጅ ከሰርሽ ብን ብሎ እንዲጠፋ ማለት ነው የሚያንተን ሲስተሞች ልንቀርሽ ማለት በቃ ምታረጋቸው ነገር እንገርሽ ከሰርሽ በቃ ከሰርሽ ብን ብሎ እንዲጠፋ ተዝ እንዳትዩ ማለት ማረጋ መንገዶች አሉ ምንድነው ተቀልሽ ተከባከብዩ በጣም ጧትም ስልክ ደውይለት እንደና በላሁ የጠጣሁ ይበው እናት አባቱን ተከባከብይለት ወንድሞቹን የወንድሞቹን ሚስት ገንዘብ ስጩ ከጓደኞቹ ጋር ይሄደ ያደረ ምናምን ነገር ሲመጣ እንዴ ገንዘብ መስጣት አትርሺ ቤት ውስጥ የሚያስፈልገውን በተለይ ማለት ነው ምግብ በቃ ምንም እንዳይቸግረው አርክሽ ማለት ልብሶቹን አዳዲስ ልብሶች ግዢለት በቃ ስለወደፊት ህይወት መከሪው እንዲለወጥ አድርጊ ራሱን እንዲቀይር አድርጊው በቃ ሌላውን ከራስሽ ጨማምሪበት ማለት በቃ የእንክብካቤ በሙሉ ማለት ነው የሚባሉትን በሙሉ አርጊበት እስርሽ ድርሽ አይልም ድርሽ ማለት ነው እንደዛ ነውና እንዴ ተብቀን ይልብሽ ደሞ ማለት ነው በቃ ካንቺ ጋር ብቻ እንዲሆን ማለት ነው እንትን ተቃራኒውን አሁን ያልኩሽ ተቃራኒውን አርጊ እንዳትሰማው ታንቺ ታልኩ ይዘሽ ነው የመጣሽው ምንድነው የምታወሪ ነይ አንቺ ጥጋበኝ ነይ አቤት የት ነው የምትኖሪው ቤተሰቦቼ ጋር ቤተሰቦቼ እዚህ ነው የሚኖሩት እኔ ጋር ሁላችሁ ቤት ነው የምትኖሩት አንድ ላይ ቤታችሁ የት ነው ከኛ ጎረቤት አጣጋ የናንተ ጎረቤት ቤት የት ነው? አታምነኝም ባብለ ንገሪኝ ከኛ ቤት አጣጣ እጅ ከዚህ እጅ ከዚህ ስማ አረቀ እጅ ከዚህ
ቤተሰቦቼ ዛሬ ቪዲዮአችን ይህን ይመስል ነበር። እንዴት ነበር ሀሳብ አስተያየታችሁን ኮሜንት አድርጉልኝ። ቪዲዮ ላይክ ያላረጋችሁ ሁላችሁም ላይክ አድርጉ። ለዚህ ቻናል አዲስ ናችሁ እናንተም ሰብስክራይብ በማድረግ ቻናሉን ቤተሰብ መሆን ትችላላችሁ። በቀጣይ ባሪ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላሙን ጤናውን አብስቶ ይስጣችሁ። ቻው።